ፍራቻ መነጽር የሚያዩትን ሰዎች ችግራቸው ይገባኛል። ነገር ግን የነሱን ያህል አልሰጋ። አንድ ነገር ግን መረዳት አለብን። ኦሮሞም ሆኜ ኢትዮጵያዊ መሆን፣ ስዳማም ሆኖ አንድ ግለሰብ ኢትዮጵያዊ መሆን፣ ወላይታም ሆኖ ኢትዮጵያዊ መሆን ከተቻለ ኢትዮጵያዊነት ደግሞ ኦሮሞነትን፣ ወላይታነትን፣ አፋርነትን፣ ስዳማነትን እና የሌሎችንም ማንነት በሚያንጸባርቅ መልኩ ከተዋቀረ ሁሉም ሰው ኢትዮጵያን ሳያት ራሱንም እዛ ውስጥ ለማየት ከቻለ ኢትዮጵያ ኃይለኛ ሀገር ትሆናለች ብዬ ነው የማስበው። ብሔረተኝነት እንደ የትኛውም ፖለቲካ አቋም አደጋ ሊኖረው ይችላል፣ እንደዚሁም ሊጠቅምም ይችላል። ያኔ ጊዜ እዛ አካባቢ የነበሩትንም ሰራዊት አዝዤ አላቅም። ኒውትራል በሆነ ቡድን የተጠና ጥናት ምንም የለም። እነዚህ አይነት ነገሮች ዝም ብለን ከማራገብ ጥናት ተደርጎ እልባት ቢደረግላቸው ይሻላል። በእንዲህ አይነት ነገር ከመወነጃጀል ሁለተኛ እንዲህ አይነት ሁኔታ ተፈጥሮ እንደሆነ እንዳይከሰት ላይ ማተኮሩ ነው የሚሻለው። እኛ ላይ በትክክለኛ ተጠንቶ ከቀረበ ምንኛውንም ሕጋዊ ውሳኔ እቀበላለሁ። ብዙ ከግርማዊ ጃንሆይ ወደ ደርግ ለውጥ ሲደረግ ያን ጊዜ ወጣት ነበርን። ያን ጊዜም እኔም ሆንኩ የእኔ እኩዮች የፈጸሙት ስህተቶች ነበሩ። ከደርግ ወደ ኢህአዴግም ስንሸጋገር ብልህነትን፣ ጥበብን የተካነ እርምጃዎች መውሰድ ሲኖርብን ያው በስሜታዊነት ያደረግናቸው ነገሮች አሉ። ይሄ ሁሉ የሚያሳየው ኢትዮጵያ በፖለቲካ እውቀት ድሃ መሆኗን ነው። የጅምር ነው። ሰፊ ጉዳዮች አልተነሱም። እዚህ ሀገር ፖለቲካ ውስጥ ለመሳተፍ እንፈልጋለን። ስለዚህ በስነ ስርዓቱ መሰረት ለመመዝገብ እንፈልጋለን፣ ቢሮ ለመክፈት እንፈልጋለን። በእነዚህም ላይ ውይይት አካሂደናል። የተፈጠረው ሁኔታ አበረታች ነው። በዚህ ላይ ለመሰማራት ዝግጁ ነን።